አቶ ኢሳያስ ጣሶ ይባላሉ። የቻግኒ ከተማ ነዋሪ ሲሆኑ በአሽከርካሪነት ሙያ ይተዳደራሉ። ለአቶ ኢሳያስ ኢትዮጵያ ከቃላት በላይ ናት። ኢትዮጵያዊነት ማለት ለኔ እግዚአብሔር አምላክ የሰጠኝ ከነስሟ ከነባንዲሯ የምታመር አገር ማለት ነች ኢትዮጵያዊነት ለኔ። ኢትዮጵያዊነት ማለት ከዘር ማንዘሬ ዛሬ እኔ ለዚህ እድሜ እስከምበቃበት ድረስ የምኖርባት ሀብት ፈጥሬ ሰላም በሰላም ምኖርባት አገሬ ማለት ነች ኢትዮጵያ ለኔ። ልዩ ስም አላት፣ ልዩ ትርጉም አላት። እና በዚህ ምድር ውስጥ ኖር ደሞ ስትነካብኝ ደሞ ያመኛል በእውነት። ወልዳ በሚሊየን ወልዳለች፣ በሚሊየን ወልዳ ከዛ ውስጥ እንግዲህ ሰው ሲወልድ አንድ በአንድ እናት ስትወልድ ልጆቿን በተደጋጋሚ አንዱ ኢንጂነር ይሆናል፣ አንዱ የዶክተር ይሆናል፣ አንዱ ደሞ እግዚአብሔር ያልባረከው ደሞ ሌባ ይሆናል። ሌባ ልጅ ወልዳ ጡት ነካሽ ዛሬ እንደዚህ ሰላም አጠፍቶ ሳይ በጣም እንባዬም ይመጣል። በጣም አዝናለሁ። እኔ እሷ ሰላም ሳትሆን ቤት መተኛት ለኔ ራሱ እንቅልፍ በተአምር በአይኔ ላይ አልዞርልኝ ያለኝ። ኢትዮጵያውያን የሰውነትን ክብር ቀድሞ የተረዱ ከነኳቸው ግን ፈሪሃ እግዚአብሔር ስላደረብን ብቻ እንደው አዛኝ ስለሆነ አማራ በተለይ አዛኝ ስለሆነ አብልቶ አጠጥቶ ሸኝቶ የሚሸኝ ማህበረሰብ ስለሆነ ነው እንጂ አማራ ወደ ጭካኔ ከገባ በጣም አስቸጋሪ ነው። አቶ ኢሳያስ ከአሽከርካሪነት በተረፈ ጊዜያቸው ብዕር የማንሳት ልምድ አላቸው። ስለ ሀገራችን ወቅታዊ ሁኔታም እንዲህ ሲሉ ጽፈዋል። ኢትዮጵያ አጥር የላት አጥንት ነው አጥሯ፣ ተከብሮ የኖረው ዙሪያው ዳር ድንበሯ። በአናጺ ተመትቶ በሚስማር አይደለም አጥንታቸው የቆመው እስከ ዘለዓለም። በውሃ አይደለም ተቦግቶ ነው በደም ስሩ እንደ ሲሚንቶ ማይል ወለም ዘለም። ሞተው በከፈሉት ታላቅ መሥዋዕትነት ከዳር ድንበሯ ላይ ሜዳ ወድቆ የቀሩት። እንኳንስ ሊሰጡ የኢትዮጵያን ድንበር እንደ ነውራዩት አስገድዶ መድፈር። ምድር ቁና ሆና ታምሳ በጥይት የተረፈው ተርፎ የሞተውም ሲሞት ማን ነው የታገለ ለኢትዮጵያ አንድነት ግንባሩን የሰጠ ፊት ለፊት ለጥይት? ሥጋቸው ላሞራ አጥንታቸው ድንበር የሞቱትን ጀግኖች አድዋ ይመስክር። የታሪክ መዛግብት ተናገር ወረቀት ልብስ ያለበስክ መስለህ ባዶህን ራቆት ነጭ ሆነ ተሰራ ከለርህ እንደ ወጠት እንደ ግንብ ደርድራ ቃላቷን አስፍራ ባንተ ላይ እኮ ነው ዘሯን የምትዘራ ቀለም የምትተፋው መጻፊያ ብዕሯ። በውስጧ የተጻፈው ድሮ በዚያ ጊዜ በአካል ላይ ሰፍሯል ልክ እንደ ኑዛዜ። የሰው ዘር መገኛን እቺን የአገር ንግሥት በሰላም እንዳትኖር የሚበጠብጣት የታፈረች አገር የኖረች ተከብራ ስሟ በዓለም ላይ ገኖ የተጠራ አምላክ እንደ ዓለማት እንደ አገር ሲፈጥራት በሚያምር ፊደላት ኢትዮጵያ ነው ያላት። አረንጓዴ ቢጫ ቀዩ የእኛ ሰንደቅ በጀግንነታችን ያደረገን ትልቅ ላንቺ የተሰጠሽ የክብርሽ መለያ የተዋደቁበት ጀግኖችሽ በውጊያ በክብር የተሰጠሽ ከላይ ተመስክሮ ባንዲራሽ የሚዋጋ ጀግኖች ጋር ፎክሮ ስም አሰጥቶሻል የክብርቱ ወይዘሮ። ክብራችንን ነጥቀው ይዘው ሊያዋርዱን በገዛ አገራችን ገብተው ቀኝ ሊገዙን ክብሩን የማይሰጥ ቋንቋው የተለየ ባህል ሃይማኖቱ በአምላኩ የታየ ሳያዩኝ ያመኑኝ ብፁዓን ያላቸው ዓለም አላወቀ መዓረ እነማን ናቸው። አሜሪካን አለ መጽሐፍ ቅዱሱ ኢትዮጵያን ብቻ ነው ቃሉን የሚያወድሱ። ጋራው ሸንተረሩ ቆሞ ለመመስከር ምን አለ አድዋ ያን ጊዜ የአድዋ ምድር የሰው ሥጋ እንደ በግ በጥይት ሲመተር ተፋጧል የሰው ልጅ ነጩ ንቆ ጥቁር። ታንክና መትረየስ የታጠቀው ጣሊያን በጉልበቱ ገብቶ በቅኝ ሊገዛን እንደ ጥቁር ጉንዳን ዙሪያውን ወረረን። ይህን ያየ ጀግና የኢትዮጵያን በሳ ለቤት ለንብረቱ ለሀብቱ ሳይሳሳ ትግራይ ጎጃም ጎንደር በሰሜን ነጎዱ። አድዋ ላይ ዘምተው ዙሪያውን ጠመዱ መግቢያውና መውጫው ታጠረ መንገዱ። ኦሮሞ ደቡብ ጋር ሰሜን ሸዋን ይዞ በምስራቅ አቋርጦ አድዋ ተጉዞ ቀጠለ በአንድነት ሁሉም ተያይዞ። ዱላ ያለ ዱላ ቆንጨራና ጦር ተከተል ከኔ ጋር ለኢትዮጵያ ክብር
ስብሰባ አለብን አድዋ መድረ ጣሊያን ወንበዴ ጋር በሐሳብ ለነመከረ ኢትዮጵያዊ ይሆንክ አንዶም እንዳትቀር ሞት የምትም አይቀርም እንዳትል መንደረ አልበን ጓንደ ዲሞትፈር ምንሽር ያላችሁ ውጡ ያገኛችሁትን በጃችሁ ይዛችሁ ይሄ ነው ተዛዘ እኔም ነግራችሁ የማትከተሉ ከኔ ጋር አብራችሁ የሰው ልጅ ሳትሆኑ የንግዴ ልጅ ናችሁ ማርያም አትማረኝ ፍጹም ላለቃችሁ ሴቶችን ባገልግል ስንቅ አዘጋጅታችሁ ጥይት አቀብሉ ያሾለካችሁ ምየምንልክ አወጁ አመረው በፉከራ ገቡ ከሳቱ ዘው ብለው ጊዮርጊስ ከፊቱ ተጉዞ ታበቱ ምንልክ ሲያማት በዚያም ያመርጣቱ አይዞህ ያለችው ተጌጣይቱ ከኋላ ያጀበው የቃል ሰራዊቱ ገባ ላይ መለስ ወስኖ በመጡ ነካክተው ቆስቁሰው በገዛ እጃቸው አድዋ የነደዱት ካለ ሀገራቸው የጀግናን አቅም ውስጡን ሳያውቁ ጥቁር ነው ብለው ደፍረው የናቁ ሳይመለሱ እዚያው አለቁ። ኢትዮጵያ ማለት ሚኖር ባንድነት ለሀገሩ ክብር ዛሬም የሚሞት ይህን አሳክተን ነው የተባልነው አንቱ ወረቀት መዝግቧል ያውራ ባንደበቱ የካቲት 23 ተዚላል እልቂቱ ትውልድ ሚማርበት ታሪክን ባባቱ ሁሌ ይከበራል በየአመት አመቶ ይህን አኩሪ ታሪክ ህዋት ለማጥፋት እንቅልፍ ከለከለው ተይዞ በልክፍት የታሪክ አተላ አቅጣጫ የጠፋው ዘራፊ ወንበዴ ጥቅም ያሳበደው 27 አመት ዛሬ አልበቃ ብሎት እኔ ነኝ ምገዛ አሁንም በጉልበት እኔ ካልመረዋት ኢትዮጵያ ትሞት የሚለው ካዲ ጦት ነካሽ ህዋት ለሱ የሚመቹትን ወንበዴ አደራጅቶ አንድ አካሏን ቆርጦ በትኖ ለያይቶ ምዕራባውያን እና አሜሪካ የኢትዮጵያን ክብር መጥቶ የሚነካ ኢትዮጵያን አትንኩ ሚስትራን ሳታውቁ ዱአና ጸሎቱ ይማታል በሩቁ ዘው አሜሪካ ሳትነቃነቁ ጆቿን ወደ ላይ የምትዘረጋ ለጸሎት ማተኛ ሁሌ የምትጋ እንደናንተ በእንቅልፍ አይደለም ጸሎት ውዳሴም ያደርሰው ሊቀ ካህናቱ እንቅልፉን አጥቶ ሳይነጋ ለሊቱ ሸሆቹም ተነስተው አላህ አክበር ሚሉት እንቅልፍ አጥተው ነው ለሊት በ10 ሰዓት ይሄ ነው ክላሹ ይሄ ነው ስናይፐር ባራቱ ማቅጣጫ በኢትዮጵያ ድንበር የውጊያ መሳሪያ ስሙ ነው አላህ አክበር ዲሽቃ መትረየሱ ባራቱ ማቅጣጫ በስመ አብ ሲለው ይጨንቃል ማምለጫ ጦት ነካሽ ወንበዴ የጠባውን ወተት አድጎ ጥርስ ሲያወጣ እናቱን ነከሳት የእናትን ሁለት አገሬ ተመልከት ወገለ ተመልከት ሰው በአገሩ ላይ ሄዳል ወይ ስደት ኢትዮጵያ ላይ ወርዷል ሰይጣናዊ ማአት እኛንም ሳይበላን የማይካድራው እሳት ዛሬ የተደገመው የጭናውም እልቂት እንዴት ሰው ይተኛል ይህን ሰምቶ ከቤት መጥቷል ኢትዮጵያን ሊገነጣጥላት ውጣ አንድም ሳትቀር ክተት መክት ጨፍጨፍ አንክት ኦሮሞ ሲዳማ ጋምቤላና አፋር ደቡብ ሶማሊያ ውጣና አስከብር እንዳትፈርስ ኢትዮጵያ የአገርህን ድንበር ክተት መክት ከትክት ውጣ አንድ ላይ ተሰብሰብ ይወቅሳል ማዱ የእንጀራው መሶብ በነጋ በጠባ ሰላማችን ጠፍቶ ኢትዮጵያ አገራችን ህመሟ በርትቶ በልጆቿ ታፍራ ተከብራ የኖረች ያዛት በሽታ ምች ነው ወይስ ተምች በዙ እጅ እጅ አሉ የአገሬ ስቃዮች መከራ አሳዩት ገንጣይ ወንበዴዎች የአገሬ ህዝቦይ በተለይ አማራ ምንድነው ኃጢአቱ ምንድነው የሰራ 30 አመት ሙሉ የሚሰፍር መከራ አንገቱ የሚታረድ እንደ በግ በካራ ቀን በቀን አማራ እንደ ውሻ ሬሳ ወድቆ የሚቀረው ከራሱ ላይ ማሳ ቄሱን ፍታት ፈቶ ነፍሱን ይማር ብሎ ቀድሶ እንዳይቀብሮ ደብሩ ተቃጥሎ ሸዎቹም እንዳይቀብሩ መስጊዱ ተቃጥሎ የተረፈውም ህዝብ ውድ አገሩን ጥሎ ቀየውን ጣል አርጎ ሲሄድ ተፈናቅሎ ይገርመኛል በጣም ሳስበው ዝም ብሎ ምን አረጋ ማራ ምንድነው ኃጢአቱ ካላበሳው ስሙ ዝም ብሎ መጥፋቱ የዘር ጥላቻ በኢትዮጵያ እንዲነግስ 27 አመት በማተረማመስ ወንድም ከወንድሙ እንዳይኖር ተስማምቶ እንደ ጫካ ወሬ እንዲኖር ተብላልቶ አማራና ኦሮሞ ዋናው ታርጌታቸው ተስማምቶ እንዳይኖር ትልቁ ህልማቸው ያቀነባበሩት ይህ ነበር ሴራቸው በጀት መድበው አንኖሌ ላይ ሐውልት የማይመስል ነገር የሚያሳዝን ትንግርት የሃደ ስንቄን የኦሮሞን እናት እንዴት ነው አማራ የሚቆርጥ ያክስቱን ጡት በታሪክ ተሳስረው ተጋብተው ተዋልደው እንደ ሰርገኛ ጤፍ በዘር ተቀላቅለው ካንድ መረት ታጭደው ባውድማ ተወቅተው ማን ነው ያክስቱን ጡት ሄዶ የሚቆርጠው የቱን የጊፍቲን የኦሮሞን እናት ጀግና ጠብቶ አደገ ወተት የሚያፈስጡት
አማራ አይቆርጥም ንቅ ብሎ ቢሞት ዮያኔን ሴራ እስኪ ተመልከቱት። ደጉ አማራ እንግዳ ተቀባይ አብልቶ አጠጥቶ አስተኝቶ አልጋው ላይ እግሩን አሳጥቦ አብልቶ ራቱን ምስኪኑ አማራ የመሸበተን ጧትም ሲሸኝ ቁርሱን አብልቶ ደናውን ብሎ መንገድ ሸኝቶ ሰው እንኳን መንገድ ታሞ ቢወድቅ ከጫንቃው ጋቢ ሊሰጥ የሚያወልቅ የእግዚአብሔርን እንግዳ ቤቱ ተቀብሎ እሸቱን ከጓሮ ጠብሶና ቀቅሎ ዘር ብሔር አይለይም አማራ ለይቶ አብልቶ ይሰዳል በሰላም ሸኝቶ ይህን የገደልከው አረመኔ ዋት አላልቅልህ አለ ለሰላሳ ዓመት ምን አረገ አማራ ደግ እኮ ነው ለአንተ ምትበላውን ሚልክ ጤፍ እያመረጠ ይህ ከሆነ ውለታው አንተ ውለታ ቢስ ማን ነው በጀግንነት ከአንተ በታች የሚያንስ የተዳፈነ ሰዓት ነክተ ምትቆሰቁስ ከነደደ አይጠፋም አያውቅም መመለስ ምክር ማይገባችሁ ሽምግልና አፍራሾች የሰላም ደብዳቤን ወረቀት ቀዳጆች አምላክ ከሰማይ ላይ ወርዶ ቢታያችሁ አታፍሩም ለመግደል ተኩስ ትከፍታላችሁ ኢትዮጵያን ለማፍረስ ከሆነ ምርጫችሁ አካላችሁ ፈርሶ ሲኦል ነው ነፍሳችሁ ኢትዮጵያን አፍርሷት ሲኦል ፈልጋችሁ አማራ ባዶ እጁን ዱላና ከዘራ ትጥቅ እንዳይታጠቅ ተሰርቶበት ሴራ ኖረ እንደከፋው ሆዱ እንዳረረ ቀን አልፎ ቀን መጣ ቀን እየቆጠረ የበደሉ ጽዋ ሽቅ ብሎ ወጣ አማራ ሲታጠቅ ወንድነቱ መጣ ጥሩን በባዶ እጅ እስካሁን ያለቀነው ወቅትና ጊዜያቱ ስላልገጠመን ነው ዛሬ ያው ፈረሱ ሜዳውም ይታያል ጫታው ስካበቃ ወንድነቱ ይለያል አለብሰው ምን እሱሪ ነው ብዬ እጩ ተፈልፍሎ አውራው ካልተለየ እሳቱ ነዶ ውጊያው ሲጫጫስ ምሽግ የሚሰብር የሚደረምስ ጓዱ እንኳን ቢሞት አፈር አልብሶ ሌላም ይገጥም ከፊት ገስገሶ ራበኝ ማይለው ጠማኝ የማይለው የኢትዮጵያ ልጅ የሚታወቀው ከከባበት ውስጥ አላት እንገሎ የሚፈክርላት ዘግን ዘፍኖ ሸልሎ አይለቀስም ሞቶ ለቀረው መርዶ ብቻ ነው የሚነገረው የጀግናና ተፎክራለች ማልቀስ ለልጇ ተከልክላለች ጥቁራት ለብሰም ጸጉራን ተላይታ ጀግና ተዋክቶ የሞተለታ አገር ተደፍና ወገኔ ታርዶ የሚዘምት የለም በግድ ተገዶ ሁሉም በራሱ ባለው ፍላጎት ወጣ እየጣለ የሞቀውን ቤት ለህልውናው በክተት መክት ከትክት አንክት አገር ወገኑን ሊያድን በህብረት አንጋሎ እንዳርደን እንደ ፍየል ሙክት አይን ያለው ሞት መጥቷል እያየህ እንዳትሞት ዛሬ ነገር ሳትል ክተትና መክት አንክት ከትክት እንደ በሽተኛ እንዳተኛ ከቤት የወያኔ ጀግንነት የተኛን አዛውንት እቤቱ ላይ ሄዶ ሚገድል በጥይት ይሄ ነው ጀግንነት ነፍሷ ጥሯን ይዞ ሆዷ የሚሰረግፍ በሳንጃ ብረት መዞ ይሄ ነው ጀግንነት ዳቦ ዳቦ ሚሉ ሕፃናትን ይዞ በጅምላ መግደሉ ይሄ ነው ጀግንነት ስንቱን እናት አባት አገር አማን ብለው ለሊት በተኙበት ይሄ ነው ጀግንነት በሬ ፍየል በግ አህያንም ጭምር ልክ እንደ ጀግና ሰው ገለ የምትፎክር ስናርዳቸው እንኳን በገመር ተስበው የማይጠረጥሩ እንደ ሰው አስበው ይህን ነው ሂሳብ አንተ ያወራረድከው አይ አንተ ማፈራ መከላከያንም ካምፑ በተኛበት ገብተ ነው ሳይነቃ የጨረስከው ለሊት መቼ በተኩስ ላይ ገጠምከው ፊት ለፊት ከኛ ጋር ያላችሁ አንድ ውስጣዊ ባንዳ ነገር ምታቀብል ከወዲያና ወዲያ አገር እየሞተች በወንበዴ ሽፍታ ሚስጥር አሾልከ ምትሰጥ በቀጥታ ራስህን ጠይቅ ራስህን መርምር እንደ ሸቀጠቃ የምትሸጥ አገር ያን አገር ልጆች ኢትዮጵያዊ ሆነን አገር የምንክድ ጥቅም ያሳወረን በሁለት ቢላዋ የምንበላ አለን በሁለት ቢላዋ ከትፋችሁ ምትበሉ ተነቅቶባችኋል አንደኛውን ጣሉ አሁንም ለመንገስ በህልም የምትጥሩ ዘንድሮ ይፈጸማል ሥርዓተ ቀብሩ ተው ብለን ነበርን እያልን እሽሩሩ አህያ ጠግባ ተይ ባክሽ ቢሏት ስጮ ሰማና ጅብ ዘነጠላት ጥጋባችሁ በስቶ አላስችል ብሏችሁ እስኪ አሜሪካ መጣ ታስጥላችሁ ወደ ታች ቀረና ወደ ላይ ሸናችሁ አፋር በሩን ዝጋ ግጥም አድርገህ ጌታቸውን ያዘው ሳተኛ ነቅተህ አማራም በርዝጋ መግቢያ መውጫውን ጌታቸው እንዳይሾልክ ለብሶ ቀሚሱን ወጣቱ በሙሉ ምሰጥህ አደራ ጦርነቱ ያልቃል ካንተ ትግል ጋራ ክተት መክት አንክት ሚኒሊክ እንዳሉት በእኛ ላይ ተከፍቷል ህዝባዊ ጦርነት እንደ ዳይኖሰር ዘር አማራን ለማጥፋት
እያንኳኳ መጥቷል ደጅ ካለበት አንሻማ ማራ ሁለተኛ ወርደት ዛሬ ለይልናል ኢትዮጵያ ወይ ሞት ፋኖ